ቋንቋ ኢንትረስት ያላችሁ መማር የምትፈልጉ ተወዱታላችሁ ጆይን አድርጉ ቻናሌን ቤተሰብ ሆኑ ሰብስክራይብ አድርጉ ደግሞ ከጎን ያለችውን የእንትን ምልክት የደውል ምልክት ንቁ ሁሌ ማወጣው ቪዲዮ እንዲደርሳችሁ ማለት ነው አይ ሆፕ በእናንተ በኩል ሁሉ መልካም ሁሉ ሰላም እንደሆነ ተስፋ አደርጋለሁ ዌል እንግዲህ ወደ ዛሬው ትምህርታችን እንሄዳለን ዛሬ እንግሊዝኛ ትምህርታችንን እንቀጥላለን let's get started Great. እንግዲህ ከባለፈው የቀጠለ ትምህርት ነው በቴንሶች ላይ ነው እየተማርን ያለነው የምታስታውሱት ከሆነ ታስታውሳላችሁ of course ባለፈው የተማርነው በፕሬዘንት ቴንስ ላይ ነው በፕሬዘንት ቴንስ ሶስት አይነት ቴንሶች አሉ ብያለው ፕሬዘንት ቴንስ ፓስት ቴንስ እና ፊውቸር ቴንስ ፕሬዘንት ቴንስ ወደ አራት አይነት ውስጡ ደግሞ አራት አይነት ፎርሞች አሉት past tense አራት አይነት ፎርሞች አሉት future tense ሶስት አይነትና present tenseን ባለፈው በሁለት ክፍል አይተናል ያላያችሁ ካላችሁ የተያያዘ ትምህርት ስለሆነ ፕሊዝ ይሄ የቴንሶች ትምህርት ተመልሼ አልመጣበትም ባለፈው ላይ ከተወሰኑ ወራቶች በፊት ነካክቻለሁ ተወሰኑ ወራቶች በፊት አስተምሬያለሁ ግን በጣም ኢምፖርታንት ስለሆነ ዛሬ ነው በዚህ ጊዜ በአዲስ መልኩ ነው እያስተማርኩት ያለሁት በደንብ እንድትይዙት ምክንያቱም መሰረት ነው ለእንግሊዝኛ ትምህርት ቴንሶችን ማወቅ በጣም መቼ እንደምንናገር ምን ላይ ሆነ እንደምናገር ስናገር እንግሊዝኛ ማለት ነው የሚነግረን ነገር ነው ቴንስ ማለት ይሄ መቼ የሚለውን ነገር የሚነግረን ስለዚህ በጣም ኢምፖርታንት ነው የበፊት ነገሮችን ስትናገሩ በፊውቸር ቴንስ መጠቀም የለባችሁም ፕሬዘንት ስትናገሩ ደግሞ መናገር ፈልጋችሁ በፓስት መጠቀም የለባችሁ ምናምን እንዲህ ነገሮች ብዙ ጊዜ ግራም ያጋቡ ናቸው እነኚህ ነገሮች ስለዚህ ይሄ በጣም ኢምፖርታንት የሆነ ክፍል ነው እና በሶስት ክፍል ከፋፍዬ ነው እያስተማርኩ ያለሁት ባለፈው ሁለት ክፍልን አይተናል ፓስት ቴንስ ፕሬዘንት ቴንስን በሁለት ክፍል አይተን ጨርሰናል ዛሬ ፓስት ቴንስን እንጀምራለን ራይት እና ያላያችሁ ካላችሁ ፕሬዘንት ቴንስን ፕሊዝ ከዚህ በፊት ያወጣሁትን እንግሊዝኛ ቪዲዮ ሄዳችሁ እዩትና ተከታታይ እንዲሆንላችሁ እንዲያዝላችሁ ማለት ነው እዩትና ወደዚህ ትመጣላችሁ great past tense አራት አይነት past tense ፎርሞች አሉ አንደኛው simple past ነው ሁለተኛው past progressive ነው ወይ ደግሞ past continuous tense የምንለው ሶስተኛ past perfect ጽፈዋለሁ past perfect የሚባል ነው ሶስተኛ አራተኛ ደግሞ past perfect progressive የሚባል ወይ ደግሞ past perfect continuous tense የሚባለው ነው ኦኬ እንጀምር ዛሬ እናያለን ነኝን ማለት ነው simple past የሚለው ፎርም ወይ ደግሞ tense አይነት በምንድነው የሚገነባው ፎርሙላውን እዚህ ጋር ከጎን እየጻፍኩላችሁ ነው ያለሁት የሁሉንም ማለት ነው subject plus verb በpast የቨርቡ አያችሁ እዚህ ጋር verb በpast subject plus verb በpast tense right እንደዛ ነው የሚሆነው simple past በምሳሌ እናየዋለን I visited Hamburg last summer okay አይ ምንድነው subject አይደለ visit የሚለው ቃል መጎብኘት ማለት ነው አይደል visit past tense visited ነው አይደል visit yeah I visited Hamburg last summer okay Hamburg last summer ሄጄ ነበረ ወይ ደግሞ ጎብኝቼው ነበረ ነው just one like for a week or for 3 days ምናምን ሊሆን ይችላል የነበርኩት እዛ እና በቃ ሄድኩኝ ጎበኘሁት ያለቀ አክሽን ነው አሁን የምናገርበት ምክንያት ወደ past perfect ወደ ሶስተኛው ነው ወደ አራተኛው ስመጣ በጣም የሚለያይበት መንገድ ስለሚኖር ነው አሁን እዚህ ጋር በደንብ እየነገርኳችሁ ያለሁት ያለቀ አክሽን ነው ብዬ የምናገርበት ምክንያት አለኝ በኋላ ነግራችኋለሁ ለምን እንደሆነ visited አለቀ የvisit past tense verb ላይ ሁሌ past tense አለው present tense አለው የverb past tense አለው past participle የሚባላለው ባለፈው እነኚህ ነገሮች በደንብ ነግሬያችኋለሁ visited ነው right አንዳንድ irregular verbs አሉ ed የማይወስዱ እና እነሱ ይቀየራሉ ለምሳሌ go የሚለው verb went ነው past tense
gone ነው ደግሞ past participle ስለዚህ የgo ጎድ ምናምን አይደለም የgo ምንድነው went ከዛ gone ነው irregular verbs ይባላሉ እነዚህ ነገሮች ያዋቸው ብዬ ባለፈው ተናግሬያለሁ አስተዋውሳለሁ ቨርቦችን አሉ ጉግል ላይ በጣም ብዙ ቨርቦች የቨርቡ present tense past tense እና past participle ይቅርታ past tense አልኩኝ የፕሬዘንቱ አለ የቨርቡ ራሱ ከዛ past አለ የቨርቡ past ከዛ የቨርቡ past participle አለ እና irregular verbs ወይም ደግሞ regular verbs ተብለው በሁለት ተከፍለው ሁሉም እንዳለ አሉ ብዙ ቨርቦች እና እዛ ላይ መጎብኘት ትችላላችሁ anyway I visited Hamburg last summer አያችሁ በቃ just ቀላል እንትን ነው past tense ነው simple past ነው በቃ ቀላል ነው subject ታደርጉና የሳብጀክቱን verb ምንድነው verb ከዛው ላይ ይቀጥላል አይደለ subject verb ከዛ የቨርቡን past tense ማድረግ ነው በቃ ሌላ ምሳሌ Sam did his homework yesterday እሺ did የdo past tense ነው አይደለ do did ከዛ done right do did done do present tense ነው present ነው past did ነው past participle ደግሞ done ስለዚህ Sam did his homework yesterday አያችሁ Sam ቢስራውን ትላንት ሰራ አለቀ ያለቀ አክሽን ነው subject verb verbu ደግሞ past did okay ሶስተኛ ምሳሌ the children played football all day long ይኸውላችሁ played አያችሁ እዚህ ጋር play ምንድነው መጫወት past ሲሆን ደግሞ played አይደለ ከዛ past participle played ነው actually ግን the children played football all day long በቃ ቀኑ ሙሉ ሲጫወቱ እንግዲህ I don't know እንዴት እንደተጫወቱ ቀኑ ሙሉ ሲጫወቱ ዋሉ right በቃ ተጫውተዋል አለቀ ያለቀ አክሽን ነው የሆነ ጊዜ ተደረገ ነገር ነው አለቀ በቃ ቀኑ ሙሉ አለቀ ተጫወቱ አለቀ played ያለቀ አክሽን ነው simple past the children subject ነው subject በነገራችን ላይ Sam ወይ ደግሞ I ወይ he ምናምን ብቻ አይደለም አሁን በዚህ ኬዝ the children ከሆነ children ልጆቹም ራሱ እንደ subject ነው የሚቆጠረው the children played football all day long ይሄኛው ነው አንዱ የsimple past form ምንድነው የpast tense አንዱ ፎርም simple past የሚባለው ይሄኛው ነው አሁን ደግሞ past progressive ወይ ደግሞ past continuous tense የምንለው ምንድነው past continuous tense የምንለው subject ከዛ plus verb to be ሁሌ subject plus verb to be ነግሬያችኋለሁ እንደሆነ ታውቃል ባለፈው ብዙ ተናግሬያለሁ I ኮነ verb to be I am ነው አይደለ verb to be መሆን የሚለውን የሚናገረው she is he is they are we are you are ይሄ verb to be ነው ባለፈው ወደ ተናገረ okay subject verb to be but past የverb to be past ስለዚህ I am ከሆነ past ምንድነው I was ነው ማለት ነው past participle አይደለም past verb to be past ከዛ ዋናው ደግሞ የሚደረገው verb ይሄ ተቀጣይ verb ነው verb to be past ተቀጣይ verb ነው ገላጭ verb ነው ዋናው plus ደግሞ ዋናው verb በing form ግራ ያጋባ ይመስላል ግን እንየው እስቲ የመጀመሪያው ምሳሌ I was studying yesterday when you came home እሺ ይኸውላችሁ I subject was verb to be ግን past ቀደም እንዳልኳችሁ study ማጥናት verb to be ing ሲሆን studying ይሆናል reading playing talking ምናምን ገብታችኋል ing እንጨምርበታል I was studying yesterday when you came home እሺ ትላንት አንተ በመጣህ ጊዜ እኔ ያጠናው ነበር ለዛ ነው ያላየው ምናምን whatever I was studying month like ከዚህኛው የሚለየው ምንድነው ከsimple past progressive ወይ ደግሞ past continuous ከsimple past የሚለየው ምንድነው የሆነ ድርጊት ተደርጎ የሆነ ታይም ወስዷል የሆነ ጊዜ ቆይቷል right ቆይቷል በተከታታይ continuous የሆነው ወይ ደግሞ progressive የሆነው ለዛ ነው አክሽኑ progress ያደርጋል progress ማለት ምንድነው መቀጠል ማደግ ምናምን ማለት ነው አይደል ማደግ መቀጠል ምናምን progress past progressive የሆነበት ወይ ደግሞ past continuous tense የሆነበት ምክንያት የሆነ ድርጊቱ ለተወሰነ ጊዜ ቀጥሏል ገብቷችኋል ስለዚህ I was studying yesterday
ትላንት እያጠናው ነበር ላይክ ለ30 ደቂቃ እያጠናው ሊሆን ይችላል አሁን ይሄኛው ሲምፕል ፓስት የሆነ ጊዜ የሆነ ነገር ተደርጎ ያለቀ ነው በቃ visited Hamburg አለቀ ሃምቡርግን ቪዚት አድርጌ ያለው ከላስት ሰመር በቃ ለሁለት ቀን ሊሆን ይችላል አለቀ ይሄኛው ግን በተከታታይ እየሄደ ያለ ነገር ነው ስለዚህ I was studying yesterday when you came home አንተ በመጣ ጊዜ ነው እያጠናው ነበር ሁለተኛው ምሳሌ what were you doing last Sunday ይላችሁ ትላንት ባለፈው Sunday እሁድ ምን ያረክ ነበር what were you doing ያረክ የነበረው ነገር ለተወሰነ ጊዜ የቆየ ነው አይደለ ምን ያረክ ነበር ማለት የሆነ ላይክ ሰንዴይ በሁድለት ምን ያረክ ነበር መታረጋው ነገር ለምሳሌ ቲቪ ያየ ከነበረ ወይ ያጠና ከነበረ ወይ የተጫወተ ከነበረ ፉትቦል or whatever የሆነ ያረገ የነበረው ነገር አለ የነበረው ነገር ግን ጊዜ ይወሰደ ነው ስለዚህ what were you doing አያችሁ what were you በዚህ ኬዝ ሳብጀክቱ ይሄ ነው were you are የሚለው የሱ verb to be past ነው what were you doing do verb ነው ing doing last Sunday ሶስተኛው ምሳሌ which book was Dave reading yesterday ጥያቄ ነው ይሄም right which book was Dave reading yesterday የትኛው መጽሐፍ ነበር ትላንት ያነበበ የነበረው ስለዚህ Dave ትላንት የሆነ መጽሐፍ ያነበበ ነበር ማለት ነው right እና ንባቡ ለ20 ደቂቃ ለ1 ሰዓት ምናምን ሊሆን ይችላል ቆይቷል right ከሆነ ጊዜ ስለዚህ የትኛው መጽሐፍ ነበር ዴቭ ያነበበ የነበረው በጣም ቀላል ነው አይደለ አያችሁ ማንበቡ ፕሮግረስ አድርጓል ቀጥሏል ለተወሰነ ጊዜ ስለዚህ past progress እንለዋለን which book was Dave reading yesterday እነኚህ ናቸው ሁለቱ አሁን ሶስተኛውና አራተኛውን እንይ right እንቀጥል